ሃይ ሰላም ቆንጆች እንደምናችሁ እንኳን በሰላም መጣችሁ ዛሬ በጣም ቆንጆ የሆነ የፊት ፒሊንግ የሚያደርግ ነገር ይዤላችሁ የመጣሁት በየቤታችን ሁላችንም በቀላሉ ማዘጋጀት እንችላለን አሁን ያለንበት አየር በጣም ደረቅና ቀዝቃዛ ነው ስለዚህ የኔ ሰውነቴ ጸጉሬ እጄ ፊቴ በጣም ደርቋል እና ደስ የሚል ስሜት አይሰማኝም እንደሱ አይነት ጊዜ ሲሆን ደስ ሳይለኝ ሆነ ድብርብር ሲለኝ ማደርገው ነገር ነው ዛሬ ይዤላችሁ የመጣሁት ለሱም ደግሞ ለፊቴማ ለእጄ ለሰውነቴ በሙሉ ማደርገው ነገር ይሄ ስኳርና የወይራ ዘይት ነው ከምላችሁ በላይ በጣም ቆንጆ ነገር ነው ከሚገዛው ነገር ሁሉ ይበልጣል ስለዚህ አሁን ይሄንን አይታችሁ ብትሞክሩትና እናንተ ማስተያየታችሁን ሰጡኝ ደስ ይለኛል እንዳያችሁት ወይራ ዘይትና ስኳር አድርጌበታለሁ ይሄ ለፊቴ ብዙ ነው ግን እጄንና በኋላ ላይ ደግሞ ገላይን ከመታጠቤ በፊት ገላይን በሙሉ ቀባዋለሁ ማለት ነው ይተቻል አንገቴ አካባቢ በተለይ ይሄ ቆዳችን ቶሎ እንዳያረጅና ቶሎ ቆንጆ የሆነ መልክ እንዲኖረን ስለሚያደርግ በጣም ቆንጆ ነገር ነው ሞክሩት ይሄን አዘጋጅቼ ጨርሻለሁ አሁን ቀጥዬ ደግሞ ማደርገው ምንድነው መሰላችሁ ፊቴን ማስኩን ከመቀባቴ በፊት ማደርገው ፊቴን ምንድነው እታጠነዋለሁ አሁን መታጠንበት ነገር ደግሞ ምንድነው ሻይ ነው ብዙ ጊዜ ማደርገው የነበረው የካሜል ሻይ ነው አሁን ግን ቤት ውስጥ ካሜል ሻይ ስለሌለኝ እና ድንገት ነው ይሄ አሁን ስፖንታን ነው ይሄን ነገር ማድረግ ያሰብኩት እንዳልኳችሁ ድብርብር ብሎኝ ስለነበር ስለዚህ ያወሰድኩት ምንድነው ይሄ አምቴ የሚባላል የማታ ሻይ የተለያዩ ቅመሞች አንድ ላይ አበባ ካሜልም አለው ጦስኝ ምናምን አለው እና ለማታ የሚያረጋጋ ሻይ ነው ስለዚህ ዝም ብዬ እሱ ልታጠነው ፈልጌ ነው መታጠኑ ለመሰላችሁ የሚጠቅመው ፊታችንን ቆዳው ላያችን ላይ ያለው ቆዳ የሞተ ቆዳ ካለ የሆነ የተጨማደደ ላያችን ላይ የቀረ ሜካፕ ካለ ቆሻሻ የሞተ ቆዳ ሁሉ ነገር እንዲነሳ ወይም ደግሞ መዘፍዘፍ የሆነ ነገር ቆሻሻ ስትዘፈዝፉ ልብስ የቆሻሻ ልብስ ስትዘፈዝፉ ቆሻሻው እንዲለቅ ነው አይደል እንዲላቀቅ ከላይ ላይ ልክ እንደዛ ነው የሚያደርገው በጣም ኃይለኛ ለውጥ ታዩበታላችሁ እኔ በጣም እንደሱ ሳደርግ ፊቴ በአንድ ጊዜ ነፃ ይላል ጸዳ ይላል እና ደግሞ ከምንም በላይ ነቃ አላለሁ እንደዚህ አድርጌ ቅመሙ እስኪዋሃድ ድረስ ትንሽ ጠብቀዋለሁ ከውሃው ጋር ማለት ነው እኔ ማሽረት እንድችል ወደ ፊቴም እንዲመጣ ከተቀላቀለልኝ በኋላ ይሄንን ነገር ፊቴ ላይ ታጠነዋለሁ ማለት ነው እንደሱ ሳደርግ ይሄ ጉንጭና ጉንጭ ጋር ያለው ቀዳዳ ይከፈታል በደንብ አድርጌ ቆዳዬን ማጽዳት እችላለሁ ስለዚህ እንዳልኳችሁ ድብርብር ያለኝ ቀን በተለይ በጣም ነቃ ያደርገኛልና ያስደስተኛል እንደዚህ አድርጌም እንደማደርግ ታውቃላችሁ ፎጣ አመጣለሁ ፎጣው ላይ ልክ ጉንፋን ሲይዘን ባህር ዛፍ እንደምንታጠነው ልክ እንደሱ ይሄንን ጭንቅላቴ ላይ ይሄንን አድርጌ ፊቴን በደንብ አድርጌ የኡነት በቃ እስኪያቃጥለኝ ድረስ ነው ማደርገው እሱ ደግሞ ምንድነው መሰላችሁ ተነፍሰዋለሁ ባፌን ባፍንጫዬም ልክ አሁን የደረቅ አየር ሲሆን አፍንጫችን ይደርቃል ምናምን እሱን ይከፋፍትልኛልና የሚታይ ለውጥ ታያላችሁ ማለት ነው ራያችሁ ላይ እና ሻዩ ጥቁር ሻይ ብቻ ነው መሆን የሌለበት ሌላውን ነገር በሙሉ ማድረግ ትችላላችሁ ታጥኜ ከወጣው በኋላ መመስለው ይሄንን ነው ፊቴ በጣም አልቦታል እንደምታዩትና አሁን እንዲ በፈገፈገው ሁሉ ልክ ዛውና የሚሄድ ሰው ታውቃላችሁ ዛውና ሄዳችሁ ታውቃላችሁ እርግጠኛ ነኝና ሰውነታችሁ ላይ የሚወጣው ቆሻሻ ታስታውቁታላችሁ የሞተ ቆዳ ነው ቆሻሻ ሳይሆን ክሬም ላያችሁ ላይ ያለ ነገር በሙሉ ስለዚህ አሁንም ከፊቴ ላይ እነዚህ ነገሮች ፈቅፍቄ ማንሳት በእጄ አልችልም ግን አሁን ወደ በኋላ ላይ ያዘጋጀሁትን ስኳርና ዘይቱን ላይ ሳደርገው የመቀበሉ እድሉ ከፍተኛ ይሆናል ማለት ነው ምክንያቱም አሁን ክፍትፍት ብሎልኛል ቆዳዬ ስለዚህ አሁንም ደግሜ እንደገና ታጠነዋለሁ መልሼ እንደገና ፊቴ ላይ አሁንም ውሃውን አረጋዋለሁ እና ፊቴ በጣም ይርሳል ይረጥባል ያ ደግሞ በጣም ቆንጆ ነው የሚቀጥለውን ስቴፕ ዘይቱን ማለት ነው ላይ ለማድረግ ሳውና ብዙ ምትገቡ ሰዎች ታውቁታላችሁ ምን ያልኩኝ እንደሆነ አሁን በደንብ አርጎ ፊቴ የውሃውን ፋሎት ፊቴን እርጥብ አርጎታል እና እሱን ነው የምፈልገው እኔም እና እንዳልኳችሁ እዚህ ጋር መከፈት ያለበት ነገር ይከፈታል ማለት ነው ሁሉም ነገር ስለዚህ አሁን ለፊቴ የምሰጠው ዘይት ወይም ደግሞ የምሰጠው ነገር ፊቴ ይቀበለዋል ወይም ደግሞ የሞተ ቆዳ ከላይ ላይ ይነሳልኛል እሱን ደግሞ ዛሬ ላሳያችሁ እሱን ከማረጌ በፊት ግን ለፀጉሬ ማዘጋጀውን እንደዚህ የጋለ ውሃ ላይ ለፀጉሬ እንዴት አድርጌ ዘይቱን እንደማሞቀው ላሳያችሁ አሁን በሞቀው ውሃ እንዴት አድርጌ በሞቀ ዘይት እንዴት አድርጌ ፀጉሬን ትሪትመንት እንደማደርገው ነው ላሳያችሁም ሌላ ይፈለኩት እሱም በጣም ቆንጆና ለክረምት በተለይ ለደረቅ አየርና ቤት ውስጥ ማሞቂያ በጣም ስንከፍት ቆዳችንም ፀጉራችንም ሁሉ ነገራችን ይደርቃል ተውትና ምን ተነፍስበት አፍንጫችን ሳይደርቅ ውስጡ ሳይቀር ይደርቃል ስለዚህ ለእንደዚህ አይነት ነገር በጣም የሚጠቅም ነገር ትልቁ ነገር ምንድነው መሰላችሁ ዘይት ነው ዘይት ደግሞ ማንኛችንም ቤታችን ውስጥ ሁላችንም አለን ርካሽ ነው የትም መግዛት እንችላለንና ለእንደሱ ነገሮች ከአፖቲካ ወይ ከፋርማሲ መጥፎ ምንድነው ውድ
ነገሮች መግዛት የለብንም ሁሉ ነገር እጃችን ላይ ያለ እመኑኝ ከዛ አሁን ማደርገው ምንድነው መሰላችሁ ዘይቶች አላዩ ላይ አደርጋለሁ አሁን የምታዩት ሪሲኖስ ኦይል አድርጌያለሁ ከስር ከዛ አሁን እንደገና የተልባ ዘይት ከዛ በኋላ ቀጥዬ ደግሞ የአርጋን ዘይት ከዛ ደግሞ የወይራ ዘይት አደርግበታለሁ እናንተ ቤታችሁ ያላችሁን የፈለጋችሁትን ዘይት መጠቀም ትችላላችሁ ግዴታ ነው የተጠቀምኩት መሆን የለበትም እሱ እንደሱ አርጋችሁ አንድ ላይ ሆኖ ለብ ስኪል ድረስ ከስር ያለው ውሃ ታቃይታችኋል የፈላ ነው ስለዚህ እሱን ያፈለዋል ምክንያቱም ዘይቱ መጠበስ የለበትም የተጠበሰ ዘይት ጥሩ አይደለም ለጤና ለሁሉ ነገር ስለዚህ ዘይት መጥበስ የለባችሁም ተብሳችሁ ደግሞ ሰውነታችሁን ቆዳችሁን እንዳትጎዱ መጠንቀቅ አለባችሁ ስለዚህ በለብ በፈላ ውሃ ውስጥ እንደዚህ ጥዳችሁት ምንድነው ቁጭ አርጋችሁት ለብ ነው ማለት ያለበትና ትኩስ ነው ደስ ይላል ታውቁታላችሁ ያው መጎዳት የለበትም ቆዳችሁ ማለት ነው ለብ ያለ ነው መሆን ያለበት ተጠንቀቁ እንደዚህ አድርጌ አንድ ላይ ከስኪሞቅ ድረስ ማለት እስኪዋሃድ ድረስ አንድ ላይ ሁሉ ነገር ማለት ነው ጊዜ ሰጣለሁ ያንን ጊዜ ደግሞ ምን ተጠቀማለሁ መሰላችሁ ፊቴ ላይ ያዘጋጀውትን ፒሊንግ ማድረግ ጀምራለሁ ከዛ ፊት ግን ለነግራችሁ ፈልገው መሰላችሁ እነዚህ ነገሮች ለልጆች መጠቀም ትችላላችሁ ግን መጠንቀቅ ያለባችሁ ዘይቱ በጣም መጋል የለበትም ለዛም ነው በጣም የፈላው ውሃ ላይ ያላደረኩት መጀመሪያ ፊቴን የታጠንኩት ምክንያቱም ውሃው በጣም ከፈላ ዘይቱ እንዳይጠበስብኝ ብዬ ነው እና እሱን በጣም መጠንቀቅ አለባችሁ ዘይቱ መቀቀል የለበትም በጣም ማቃጠል የለበትም እና እንደዚህ እጃችሁን ስትከቱበት ያስታውቃል ለብ ያለ ነው በጣም ያስደስታል ቆዳም ላይ ስታደርጉት እንደሱ ነው መሆን ያለበት እና መጠበስ የለበትም እነዚህ ድክምክም ሲላችሁ ብዙ ድብር ሲላይ ማለት ነው አንዳንድ ጊዜ ብድግ ብዬ እንደዚህ አይነት ነገሮች ሰራለሁ እና አሁን ደግሞ አየሩ በጣም የሚያስጠላ ነው ድብርብር ያስብላል ገባችሁ መውጣቱን ብዙ አይቻልም ብዙ መንገድ አይቻልም በጣም ስለሚቀዘቅዝ ማለት ነው ስለዚህ እንደዚህ ሰው ማደርገውን ነገር ነው ማሳያችሁ ግን በተለይ ስኳሩን ያወጣን ፊታችን ላይ እናደርገዋለን ማለት ነው እና በስኳሩ በፊት የሰራሁት የቡና ማስክ ነበር ታስታውሳላችሁ ልክ እንደሱ ማለት ነውና ይሄ ግን ስኳሩ ፊታችንን አንደኛ እንደዛኛው እንደ ቡናው ማለት ነው ላዩ ላይ ያለውን ማሰል ቆዳ አሽታ ያወጣልናል ሁለተኛ ደግሞ ስኳሩ ለቆዳችን ጥቅም አለው ብዙ ነገር አለው እንዲወጥር እንዲያደርገዋል ፊታችን እንዲጠራ ያደርገዋል ስለዚህ ዘይቱን ወደ ውስጣችን እንዲገባ ስለሚረዳው እንደዚህ ያረኩኝ በደንብ አድርጌ አሸዋለሁ በተለይ ጉንጭና ጉንጬ ጋር ይሄ ጆሮዬ ስርም እንደዛ የሞቱ ጉሮች ስላሉ እነሱንም እንዲያነሳልኝ ከንፈሬንም ለዚህ አድርጌ ከሰትንሽ ደግሞ ከዘይቱ ጄሊ አደርግና ትንሽ በጣም ድርቅ ያለ ቦታ በክረምት ያው በጣም ቆዳ ይደርቃል ድርቅ ያለ ቦታ ላይ ትንሽ ልጥፍ አድርጉበት ትንሽ ከዛ አሁን ይሄ የተረፈኝን በኋላ ገላይን ከመታጠቢያ በፊት ሙሉ ገላይን አንገቴን እና አሁን ደግሞ እጄንም እንደዚህ ያረኩኝ አሽበታለሁ እና እጄን በጣም ደርቋል በነገራችን ላይ በጣም ደስ የሚል ስሜት ነው የሚሰማው ራሳችሁ ሞክራችሁት ከዛ ንገሩኝ በጣም ደስ ይላል እና አንዳንድ ጊዜ ለራሳችሁ ጊዜ ስጡ ሴቶች ቤት ልጆች ስራ ሁሉ ነገር በጣም ከባድ ነውና እነሱ ሆነን በጣም ራሳችንን ምንረሳ ሆነ ጥሩ አይደለም ደስተኛ መሆን አንችልም እና እኛ ደስተኛ ካልሆነን ደግሞ ለባልሽም ለልጅሽም ለራስሽም መሆን አትችይም ስለዚህ በመጀመሪያ ራሳችንን መጠበቅ አለብን እኛ ደስተኛ መሆን አለብንና በጣም ድብር የሚላችሁ ቀን አሁን እንደዛሬ ለኔ በጣም የሆነ ድብር ያለው ቀን ነው ምን ሆነሽ እንዳትሉኝ ምንም የሆንኩት ነገር የለም እውነቱን ነው የምነግራችሁ ግን አንዳንድ ያለ አይደል ቀኖች አሉ አይደል ሁሉ ነገር የሚያስጠላችሁ የሱ ቀን ነው ዛሬ እና እንደሱ ስትሆኑ ድግ ብላችሁ ራሳችሁ ለራሳችሁ የሚያስደስታችሁን ነገር አድርጉ አሁን እንደዚህ አይነት ነገር ያነቃቃል እና ያስገድዳል ሰው ድግ ብሎ የሆነ ነገር እንዲያደርግ ስለዚህ እንደዚህ ማድረግ አትርሱ ራሳችሁን መጠበቅ ራሳችሁን መንከባከብ እና ለራሳችሁ የሚያስደስታችሁን ነገር አንድ ሁለት ሰዓት ለራሳችሁ ይወሰዳችሁ በቀን አይቻልም አንድ ቀን ስብርቲና ጥሩ አይደለም ከራሴ ከልምዴ ነው የምነግራችሁ እንደዚህ ሳረግ ራሴ በጣም ራሴ ሞቲቬሽን ሆናለሁ ማድረግ የምፈልገው ነገር አደርጋለሁ እና ነቃነቃላለሁ ያ ስለዚህ ብታስለምዱት ራሳችሁ እንደዚህ ጥሩ ነው
ራሳችሁን ያስገድዳችሁ ቁጭ አትበሉ ያስገድድሽ ድግ ብለሽ የሆነ ነገር ማድረግ በተለይ ለራስሽ አሁን ላጥፋው እጄ ይሄንን ይመስላል እጄ ልታጠብ ልጄ ተነሳሽ ከእንቅልፏ ተኝታ ነበር ከዛ በኋላ ፀጉሬን እያረኩ ደግሞ አሳያችኋለሁ አሁን ይሄ በደንብ ግሏል የእውነት ለብ ብሏል በደንብ ነው የሚያስታውቀውና ዘይቶቹም አንድ ላይ ተዋህደዋል ስለዚህ ወስጄ ፀጉሬ ላይ እንዴት እንደማደርገው ደግሞ አሳያችኋለሁ ፊቴ ላይ እንዳለ ነው ዘይቱ አሁን ስኳሩና ዘይቱ ማለት ነው አሁን ፀጉሬን እየፈታሁት ነው በሉ ፀጉሬ በጣም ደርቋል እና በቃ ስራቱ ሊለው ስለዚህ አሁን ያለኝ እንደምታዩት እንደምትሉት ማደርገው ነገር መሰላችሁ በደንብ አድርጌ ውስጡን መቀባት እንድችል ማለት ነው ፀጉሩን አላቀቀዋለሁ ማለት ነው ከላዩ ላይ እና ይሄንን ታስተውስታላችሁ የምፈልገው ነው ይሄ ባዶ ሊያልቅ ነው ማለት ይቻላል ዘይቴ ግን የሚፈልገው ይሄንን ነው በዚህ አሁን ያሞቁት የቀላቀልኩትን ዘይቶች በዚህ እንደዚህ ያርኩኝ ሞላዋለሁ ከዛ ይወሰርኩኝ ለብ ያለ ነው በጣም የሚያስደስተው ሰዎች ሁሉም ጋር እንዲደርስ አድርጌ ማለት ነው በደንብ ርስርስ ማለት አለበት ጭንቅላቴ እንደግቤ መሃል ላይ ሲለይ ብዙ አደርግበታለሁ ከዛ በኋላ አሁን የተረፈኛለ እሱን በተለይ ጫፉን እንዳለ ሰብስቤ ዘውስ ከተዋል በዚህ አድርጌ አጥፍና ዘይሄንን ፀጉሩ ላይ አፈስበታለሁ እንደምታዩት ጭፍጭፍ ብሏል ፀጉሬ እና አጥም ማረጋችሁ ጫፉ እንዳትረሱ ያለዛ ላይዝ ይችላል ፀጉራችሁ ላይ በጣም ከታዳ ከሆነ ከዛ እንደምታዩት ፀጉሬ እንደዚህ ረስርሷል እሱ ነው በጣም ነው የሚያስፈልገኝ ከዛ አንድ ላይ እንደዚህ ሰብስቤ እጄ እንዴት እንደተለሰለሰ እንዳትጠይቁኝ ፊቴም እንደዛው ነው የሚሆነው ስለዚህ ይሄ ስኳሩን ማስክ ሞክሩት እናንተ አሁን ፊቴ ላይ እንዳለ ነው እንደምታዩት ከዛ በኋላ አንድ እንደዚህ የፀጉር ይሄንን ከሆቴሎች ነው የሆነ ቦታ ሄደን ሩቅ ቦታ ከነበር ነው ሆቴሎች ውስጥ ካደረን ይሄ የሚሰጥ የሻሽ እንደ ፀጉር መታጠቢያ ነገር አለ አይደል እሱን በየትኩበት ሁሉ እየሰበሰብኩ በጣም ሌብነት ነው መሰለኝ አይደል ለማንኛውም የለኝም እንደዚህ አንድ መግዛት አለብኝ አንድ ቆንጆ ግን ያው ነበርኝ ማአት ነበርኝ ከየቦታው የሰበሰብኳቸው እንደዚህ አደርግና እዛ ትንሽ እንዳለ እና ግን ላስቲኩን ከላይ እንዳለ አድርጌ ማለት ነው ቢነካው ማጥበዋለሁ ችግር የለውም ግን ባይነካብኝ ደስ ይለኛል ከዛ ፋሽን ነው የሚመስለው ራሴ ዝንጥ ያልኩት አይደል ያ እንደዚህ አድርጌ ትንሽ ጠብቃለሁ ከቻላችሁ ምትፈልጉ ምንም ችግር ከሌለባችሁ አሳድሩት ምንም ችግር የለውም እና ብዙ ጊዜ ጠይቃችሁ ነበር ቅባት ፀጉር ላይ ባያደር ምን ችግር አለው ምንም ችግር የለውም ምንም ነገር የሚበላ ወደ ውስጣችን እናስገባው ነገር ነው በነገራችን ላይ ስለ ጄል ስላሴ እንዳትጠይቁኝ ያ ይሄን ይመስላል ተረፈ ግን ራስሽን ጠብቂ ራስሽን ተንከባከቢ ራስሽን ውደጂ ከዛ በኋላ ሁሉም ሰው ይወድሻል ያለዛ ራስሽን ካልወደድሽ ራስሽን ካልተንከባከብሽ ለራስሽ ካልሆንሽ ለሰው መሆን አትችይም ስለዚህ ያ ራሳችሁን ጠብቁ ቻው